ሰላም ቤተሰቦቼ፣ ዛሬ በዱባይ ላይ የልብስ ማጠቢያ እናያለን ማለት ነው። እንደምታታው ይሄ ነው። እዚች ጋር ዋጋውን ላሳያችሁ፣ በዚሁ አይላይቱ ነው ማሳያችሁ ማለት ነው። በሌላ ቪዲዮ ደግሞ ሙሉ ማብራሪያ ሰጣችኋለሁ ማለት ነው። አንድ ባል ዛሬ ደግሞ ስንት እንደሆነ ዋጋውን ላሳያችሁ ነው ብዬ ነው። እዚች ጋር እንደ ኬጁ ይለያያል። እንደ ኬጃቸው ይለያል፣ እንደ እቃነታቸው ራሱ ይለያል። እንደምታዩት የዚህኛው ደግሞ ላሳያችሁ 7 ኬጂ ነው። 7 ኪሎ ነው። እንደምታዩት ይሄን ይመስላል። 849 ድራም ነው በዱባይ። እዚህ ጋር ደግሞ ላሳያችሁ 7 ኬጂ ነው። እንደምታዩት ይሄን ይመስላል። 849 ድርሃም ነው። ትላልቅ ናቸው። እዚህ ጋር ደግሞ ላሳያችሁ ትናንሾች አሉ ማለት ነው። ይሄን ላሳያችሁ። እዚህ ጋር እንደምታዩት 709 ድርሃም ነው። እዚህ ጋር እንደምታዩት ነው። ይሄን ደግሞ ላሳያችሁ 749 ድርሃም ነው። ያው እዚህ ጋር ደግሞ አለ በ649 እና በ699 ማለት ነው። እዚህ ጋር ሁለቱም ይለያያሉ ማለት ነው። አንድ አይደሉም ማለት ነው። የተለያዩ ናቸው። እዚህ ጋር እንደምታዩት እዚህ ጋር ደግሞ አለ በጣም ሚኒ ነው፣ ትንሽዬ ነው። እዚህ ጋር እንደምታዩት 349 ድርሃም ነው። እዚህ ጋር ደግሞ አለ። ይሄ ደግሞ ፍሪጅ ነው። ያው እዚህ ጋር ደግሞ አለ በ299 ድርሃም ነው። ይሄ የምታገኙት ኔስቶ ላይ ነው። ኔስቶ ያው እዚህ ጋር ደግሞ አለ። ይሄ ደግሞ በ399 ድርሃም ነው። ይሄው እንደምታዩት በፊት 495 ነበር፣ አሁን ኦፈር ወርዶ ነው። እንደምታዩት ይሄን ይመስላል ማለት ነው። እዚህ ጋር የዛሬ ዋጋ ዱባይ ላይ ይሄን ይመስላል ማለት ነው። እንደምታዩት ይሄን ነው የልብስ ማጠቢያዎች። ከተመቻችሁ ላይክ አድርጎ በሌላ ምን አይነት ቪዲዮ እንድሰራላችሁ የምትፈልጉት ካለ ደግሞ ኮሜንት ላይ አስቀምጡልኝ ማለት ነው።